ብዙዋኑ ቅሬታ ከመያነሱበት አንዱ የጤናው ዘርፍ ነው። የመዳኒት አቅርቦት አገልግሎት አሰጣጥና ተያዥ ጉዳዮች ደግሞ ዋነኛው የቅሬታው ምንጮች ናቸው። በባህር ዳር የሚገኘው ፈለገህይወት ስፔሻላይዝድ ሆስፒታል ለ5000 ያህል ዜጎች አገልግሎት እንዲሰጥ ታስቦ ከአመታት በፊት ወደ ስራ የገባ ቢሆንም አሁን ላይ ከ1 ሚሊዮን ለሚልቁ የክልሉ ዜጎች የጤና አገልግሎት እየሰጠ ይገኛል። ፋና ቴሌቪዥንም በተቋሙ ተገኝቶ ተገልጋዮችን አናግሯል። ያው የተሻለ ነው። ያው ክፍተቶች ቢኖሩም የብዙ ሰዎች ህይወት የታደጉ ስለሆነ ደግሞ ጨርሶ ማጥፋት አይቻልም እንጂ ክፍተቶች አሉ። በጣም ክፍተቶች መሰላቸት አለ፣ ማመናጨቆች አሉ። እነሱ ከስራ ብዛት የተነሳ ሆነው ብለን ገምታለን እንጂ እነሱ ነገር ቢታከል ጥሩ ነው፣ እንደ ሰርቪስ አሰጣጥ ማለት ነው። አንዳንድ ክፍተት ቢኖርም የጎደለ ነገር ቢኖርም ግን ያው በቀጠሮ በመጣንበት ሰዓት እየተሻሻለና ያለው ነገር አሪፍ ነው። በተለይ አገልግሎት መስጫ ክፍሎቹ በአንድ አካባቢ ያለመሆናቸው ለእንግልት እንደዳረጋቸውም ተገልጋዮቹ አንስቷል። ሰው ደግሞ አያውቃቸውም። ከዚህ ቁጥር ስትለው አያውቅም። ስለዚህ ተመሳሳይ ሰርቪስ የሚሰጡ ክላሶቹ አንድ አካባቢ ቢሆኑ የተሻለ ይሆናል። እንደ ተገልጋዮቹ ሀሳብ ምንም እንኳ ሆስፒታሉ በሁለንተናዊ መልኩ መሻሻሎችን ቢያሳይም አሁንም ሊስተካከሉ የሚገቧቸው ጉዳዮች አሉ ይላሉ። ሆስፒታሉ በበኩሉ የአገልግሎት አሰጣጥ ሂደቱን ከማዘመን ጎን ለጎን የተቋሙን ደረጃ ከፍ ለማድረግና ለተገልጋዮችም ምቹ እንዲሆን ሰፊ ስራ መከወኑን ገልጾ የቅሬታ ምንጮችን በመለየት መፍትሄ ለመስጠት ጥረት አድርጌያለሁ ብሏል። ራዲዮሎጂ ሰርቪስ ጋር ተያይዞ በተለይ የኤክስሬ አገልግሎቱ በቂና ፈጣን አለመሆን፣ ሲቲ ስካን ብዙ ጊዜ የመቆራረጥ አገልግሎት አለመስጠት፣ የአልትራሳውንድ ሰርቪስ፣ ሌሎችም ኤምአርአይ ያለመኖር እንዲህ ነበር የሚያነሱት። ስለዚህ ይህንን ከገመገምነ በኋላ እኛ ያደረግነው ምንድን ነው፣ በተለይ እንደ አዲስ ተጨማሪ አልትራሳውንዶችን፣ ተጨማሪ ኤክስሬ ማሽኖችን እና ሌሎችን ከፍተኛ ማሽኖች ኤምአርአይን ጨምሮ ሲቲስካን ጨምሮ በቋሚነት በዘላቂነት አገልግሎት የሚሰጡበትን ሳይቆራረጡ አገልግሎት የሚሰጡበትን ሁኔታ ዘርግተን ያለን ማለት ነው። ከዚህ ጋር ተያይዞ ምናልባት አሁን ላይ በጣም ብዙ ችግሮችን ፈተናል። ማህበረሰቡም ጥሩ አስተያየቶችን እየሰጠን ያለው ማለት ነው። እንደ ክልል ከወቅታዊ ሁኔታዎች ጋር ተያይዞ የነበሩ ጫናዎችን በመቋቋም በዘርፉ አመርቂ ስራ መሰራቱን ያመለከተው የክልሉ ጤና ቢሮ ከአገልግሎት አሰጣጡ ጋር በተገናኘ ግን ተገልጋዩን ማርካት አለመቻሉን አንስቷል። የሚመጣውን ሰው ደግሞ ያለማርካት ችግር አለብን። ክልላችን ላይ መጥቶ የሚታከመው ሰው የእርካታ መጠኑን ስናየው 64% ነው። ይህ ማለት ብዙ ያላረካ ነው ሰው አለ ማለት ነው። ገና ብዙ ያላረካ ናቸው ሰዎች አሉ። ስለዚህ አገልግሎት አሰጣጣችንም ላይ በዚህ አመት አንዱ በሰፊው መስራት አለብን ብለን የያዝነው አገልግሎት አሰጣጡን ማሻሻል ነው። የታመመ ሰው መጥቶ ሆስፒታሎች ላይ መጥቶ ጤና ተቋማት ላይ መጥቶ ጤና ጣቢያዎች ላይ ሲታይ እንደሌላው አይነት አገልግሎት ተቀባይ አይደለም። ታሞ ነው የሚመጣው። ታሞ የሚመጣን ሰው በአግባቡ ከበር ጀምሮ የማስተናገድ ስራው በጥንቃቄ መሰራት አለበት። ባለሙያዎቻችን ህጉ በሚፈቅደው መንገድ፣ ዲስፕሊኑ በሚፈቅደው መንገድ ታካሚዎችን በአግባቡ መያዝ አለባቸው። እንዴት መያዝ አለባቸው የሚለውን ስልጠናዎች እየሰጠን ነው። አሁንም ቢሆን ማብቃት፣ አሁንም ቢሆን ከዚህ በላይ በትኩረት መስራት የሚያስፈልገን ነው የሚሆነው። በመድኃኒት አቅርቦትና በላብራቶሪ ምርመራ ዘርፎች ላይም ያሉ ስንነቶችን ለመቅረፍ እየሰራ ስለመሆኑም ተነግሯል። አብዛኛው መድኃኒቶች ገበያ ላይ ያለመገኘታቸው ጋር ተያይዞ ትንሽ ወጣ ገባ የሚል ነገር ነበር። በአሁኑ ሰዓት እሱን እያስተካከልን ያለንበት ሁኔታ ነው ያለው። ሙሉ ለሙሉ ተቀርፏል ባንል እንኳን አብዛኞቹን ችግሮች ከመድኃኒት አቅርቦት ጋር ተያይዞ አስፈላጊ የምንላቸው ኢሰንሻል ድራጎችን እያሟላን ያለንበት ሁኔታ ነው ያለው ማለት ነው። ሌላኛው የላብራቶሪ አገልግሎት ነው። የላብራቶሪ አገልግሎት አብዛኞቹን የላብራቶሪ ምርመራዎች እዚሁ ተቋም ውስጥ ወደ ውጭ ሳይባሉ እዚሁ የሚያገኙበትን ሁኔታ እየሰራንን ያለ ነው ማለት ነው። ስለዚህ በአሁኑ ሰዓት እነዚህ ሰርቪሶች በተለይ በጥሩ ሁኔታ እየተሰጡበት ያለውና የተሻለ አገልግሎት እያቀረብን ለማህበረሰቡ ጥሩ አስተያየቶችን እያገኘንበት ያለው የአገልግሎት ተጠቃሚዎችም እያመሰገኑ እየሄዱ ያሉበት ሁኔታ ነው ያለው ማለት ነው። ሌላ አገልግሎቱን የምናሻሽልበት የመድኃኒት አቅርቦት ነው። የመድኃኒት አቅርቦት ሀገር አቀፍም በዓለም አቀፍም ባለው ችግር ምክንያት የመቆራረጥ ነገር አለው። ስለዚህ ተቋሞቻችን መድኃኒት ኖሯቸው ለማህበረሰቡ በትክክል የሚያደርሱበትን መንገድ እዚህ የመጀመሪያው መድኃኒት መገኘት መቻል አለበት። ሲቀጥል ደግሞ ያ ያለው ተቋማት ላይ ያለው መድኃኒት በትክክል ለማህበረሰባችን መድረስ አለበት የሚለውን አሰራራቸውን በማዘመን ጭምር ኦዲተብል እያደረግ ናቸው። ፋርማሲዎችን ኦዲቴብል እያደረግ ናቸው። እዛ ውስጥ መድኃኒትም እንዲያቀርቡ እያደረግን ነው። ሌላው እንግዲህ ሕክምና መሳሪያ የተሟላ እንዲሆንላቸው ማድረግ ነው። እነሱን ሁሉ ከአጋር ድርጅቶችም ጋር የተባበር መንግስትም ያለውን አቅም እየተጠቀመ እየሰራን ያለ ነው።